ሰላም ውድ የተከበራችሁ የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬ የምናየው እንግዲህ ቪዲዮ ኤዲቲንግ ይሆናል። ቪዲዮ ኤዲቲንግ ስናይ የተለያዩ ሶፍትዌሮች አሉ። ከነዚህ ሶፍትዌሮች ውስጥ ሌተስት የሆነውን አሁን የተሻለ ቪዲዮ ኤዲቲንግ ያለው አዶቢ ፕሪሚየር ፕሮ ነው። እንግዲህ በዚህ ባለፈው እንደ መግቢያ የተወሰኑ ነገሮችን አይተናል። ቤዚካሊ የሚባሉ ፓርቶችን ያላያችሁ ካላችሁ ተመልሳችሁ እንድታዩት ኢንቫይት አረጋችኋለሁ። በዛሬው የምናየው ግን ኢፌክት እንዴት እንጨምራለን ነው። አስገባነው ቪዲዮ ላይ እንዴት ነው ኢፌክት የምንጨምረው የሚለውን እናያለን ማለት ነው። ይሄን ከማየታችን በፊት ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግና ያደረጋችሁ ደግሞ ላይክ በማድረግ ጀምሩ። እስከ መጨረሻው እንድትከታተሉ በትህትና ጠይቃለሁ። እንግዲህ ስንጀምር መጀመሪያ ቪዲዮን ማስገባት አለብን። እንግዲህ ቪዲዮ ስናስገባ በብዙ አይነት ሚንስ ልናስገባ እንችላለን ማለት ነው። ስለዚህ አሁን ለምሳሌ ሾርት ከት ተጠቅሜ ኮንትሮል ፕላስ አይ አድርጌ ቪዲዮን አስገባለሁ። ለምሳሌ ቪዲዮ እንደዚህ ያመጣላችኋል። ለምሳሌ ጤና ቴክኖ ሚል አንድ ቪዲዮ ላስገባና ሌላ ደግሞ ተጨማሪ አንድ ኦኬ ይሄንም እናስገባና ከዛ እስኪ ፎቶ እናስገባ አንድ ደግሞ ማለት ነው። ለምሳሌ ለዚህ ፎቶ ብናስገባ ይሄን ፎቶ ብናስገባ እነዚህ ነገሮች ኢፌክት እንዴት እንጨምርባቸዋለን የሚለውን ያለን ማለት ነው። ስለዚህ ይሄንን ስናይ ቪዲዮአችን እንግዲህ እነዚህ የተለያዩ ፓርቶች አሉ። ለምሳሌ ይሄን ቪዲዮ ብንከፍተው እዚህ ጋር እንደምታዩት ስለዚህ ወደዚህ ወደ ምን ሰራበት ኤሪያ እንደዚህ ድራግ በማድረግ ወይም ሲኩዌንስ በመፍጠር ማምጣት እንችላለን ማለት ነው። ስለዚህ አሁን እዚህ ያመጣነው እንዲያርገን ብናየው ፕላይ ብንለው ለምሳሌ ይሄ ቪዲዮ አለ፣ ሌላም ቪዲዮ አለ ማለት ነው። ስለዚህ እነዚህን ቪዲዮዎች ኢፌክት እንዴት ነው ዙም ማድረግ የምንችለው የሚሉትን ነገሮች እናያለን ማለት ነው። እዚህ ጋር እንግዲህ እዚህ ጋር ሰሌክት የምትል ነገር አለች። ሰሌክሽን ቱላችንን በመያዝ እዚህ ጋር ሰሌክት እናደርገዋለን ማለት ነው። ሰሌክት ካደረግን በኋላ ኢፌክት የሚለውን ክሊክ እናደርጋለን። ኢፌክት እንግዲህ ኢፌክት ውስጥ እነዚህ ቤዚካሊ ኮመን የሆኑ ነገሮች አሉ ማለት ነው። ግን እኛ የምንፈልገውን ኢፌክት ደግሞ እንዴት እናስገባለን የሚለውን እናያለን። እስከ መጨረሻው ተከታተሉ። እዚህ ጋር ኢፌክት ጋር እንግዲህ ሞሽን አለ፣ ፖዚሽን፣ ስኬል፣ ሮቴሽን እያንዳንዱ ነገር አለ ማለት ነው። ስለዚህ ይሄን ቪዲዮ የምንፈልገው ፖይንት ላይ እየወሰርን የምንፈልገውን ኢፌክት መጨመር እንችላለን ማለት ነው። ስለዚህ ኢፌክቱን ለመጨመር እዚህ ጋር እንደምታዩት ምን አለ ቶግል አኒሜሽን የምትላለች እቺ ያንን ነገር እዚህ ጋር ቪዲዮ ጋር አፕላይ ለማድረግ በቶግል አኒሜሽን ማሰራ አለብን ማለት ነው። ስለዚህ እዚህ ጋር ክሊክ ስናደርገው ወደ ሰማያዊ ነገር ይቀይርልናል ማለት ነው። ይሄን ከቀየረልን በኋላ ለምሳሌ እዚህ ፓርት ላይ ዙም እንዲያደርግልኝ ከፈለኩ እዚህ ጋር ስኬል የሚለውን ነገር አለ ታያችኋል። እንዲህ አድርጎ ዙም ያደርግልኛል ማለት ነው። ስለዚህ እዚህ ጋር ፓርት ላይ ደግሞ አያችሁት። ስለዚህ የምንፈልጋት ፓርት ላይ እየወሰን ዙም ማድረግ እንችላለን ማለት ነው። ለምሳሌ አንደኛው ይሄ ቢሆን የሆነ ፓርትን ከት ያደረግንም በፈለግነው ልክ መስራት እንችላለን። እንዴት ከት እናደርገዋለን? ቪዲዮአችንን ብቻ እንደዚህ ሰሌክት ታደርጉና ሰሌክት ካደረጋችሁት በኋላ ቪዲዮና አውዲዮን አሊንክ ታደርጉታላችሁ። እዚህ ጋር አሊንክ የሚል አለ። እሱን አሊንክ ክሊክ ካደረግን በኋላ አሁን ለምሳሌ ቪዲዮም ለብቻው ነው፣ አውዲዮም ለብቻው ሆኗል ማለት ነው። ስለዚህ ግን መጨረሻ ላይ ሊንክ ማድረጋችንን መርሳት የለብንም። ስለዚህ ይሄን ፓርት ብቻ እንደዚህ አድርጌ ስለዚህ የፈለኳት ፓርት ላይ የፈለኳትን ቪዲዮ እንደዚህ ከት እንደዚህ እየቆረጥኩ
ስፈልግ ዲሊት ያደረኩ የፈለኩትን ሌላ ቪዲዮዎች ማስገባት ይችላልው ማለት ነው ለምሳሌ ፎቶ ማስገባት ይችላልው እዚህ ጋር ብንፈልግ ስለዚህ እቺ ሰሌክት በተኗን ታደርጉና እንደዚህ ለምሳሌ እቺኛዋን ፓርት ኢፌክት እንጨምርባ ብንል እዚህ ጋር እንወስድናል ዙም እናድርጋት ከዛ ትንሽ እዚህ ጋር ባይዘው ያሳያል እዚህ ጋር እንደምታዩት የትኛው ፓርት ላይ እንዳለ ይሄን ከየት ይጀምር እዚህ ጋር ለዚህ እዚህ ጋር ደግሞ እንደዚህ ነው ስለዚህ የፈለግነውን ነገርኛ እንደፈለግን አኒሜት ማድረግ እንችላለን ማለት ነው በዚህ ለምሳሌ ስለዚህ ምንም ነገር ራሳችን አኒሜት የምናደርገው በዚህ ነው ማለት ነው አኒሜሽን መስራት እንችላለን ስለ ፖዚሽን እዚህ ጋር ደግሞ ስናይ ፖዚሽኑ ለምሳሌ ይሄን ቪዲዮ እንወስደው ይሄን ፓርት ብቻ ስለዚህ ይሄን ፓርት የዚህን ፖዚሽን መስራት እንፈልግ እዚህ ጋር መታችሁ ወደዚህ ሲጨምሩ ቱ ዘ ራይት ሳይድ ይወስዷል እዚህ ጋር እንደዚህ ስትመልሱት ቱ ዘ ሌፍት ሳይድ ያስቀምጣል ማለት ነው ወይም እዚህ ጋር መታችሁ ቪዲዮውን ክሊክ ብታደርጉት እንደዚህ አድርጎ ያስቀምጥላችኋል ካስቀመጠ በኋላ በመንፈልገው ልክ እንትናችን እንደዚህ ያደረግ ያስቀምጥልናል ማለት ነው ስለዚህ እንደዚህ ያደረግን ፖዚሽናችንን ወደ ፈለግነው ፖዚሽን እየወሰን አኒሜት እንዲሆን ማድረግ እንችላለን ማለት ነው ስለዚህ እናንተ በመትፈልጉት ሚንስ መስራት ትችላላችሁ ማለት ነው ሌላው እንግዲህ ስኬሊንግ እንዴት ዙም እንደምናደርግ ፖዚሽን ደግሞ ወደ ራይት ቱ ዘ ሌፍት እንዴት እንደምናደርግ ነው የሚያሳየው ለምሳሌ እዚህ ጋር ይሄን ደግሞ ቱ እዚህ ፖዚሽን ላይ እንደዚህ ቢሆን ወደ ላይ እንዴት ይሄ ደግሞ አፕ ኤንድ ዳውን የምናደርግበት ነው ማለት ነው ስለዚህ እንደዚህ ያደረግን የፈለግነውን ኢፌክታችንን በመንፈልገውን ልክ ያስገባል ነው ስለዚህ እነዚህ የተወሰነ ሌላ ሮቴሽን ነው ሮቴሽን ለምሳሌ እንግዲህ ስለ ሮቴሽን ስናወራ በፈለግነው አንገድ ሮቴት እንዲሆን ማለት ነው ለምሳሌ ይሄ እንደዚህ ሮቴት እንዲያደርግ ሊሆን ይችላል ስለዚህ እንደዚህ ወደ ፈለጋችሁት ነገር አኒሜት እንዲሆንላችሁ የምትፈልጉትን ዲዛይን ከሰራችሁ በኋላ ስለዚህ እንደዚህ ያደረግን ሮቴሽን ወደ ፈለግነው አንግል መስራት እንችላለን ማለት ነው ለምሳሌ ይሄ ቱ ዘ ኢንቨርስ ቢሆን ሌትስ ሲ ኢት ስለዚህ ወደ ምንፈልገው አንግል ሮቴት እንዲያረግ ማድረግ እንችላለን ማለት ነው ስለዚህ የተለያዩ ፊቸሮች አሉ ማለት ነው ስለዚህ ግን እነዚህ ፊቸር ኦፓሲቲው ለምሳሌ ብናየው ለምሳሌ እንዴት ማድረግ እንዲ ኦፊስ ብንፈልግ ለምሳሌ የዚህን እንደዚህ ኦፓሲቲ መቀነስ ያያችሁ ነው ዜሮ ሲሆን ስለዚህ እንደዚህ ደብዘዝ ያለ ፌድ አፕ ማድረግ ብንፈልግ ቪዲዮአችን እንደዚህ ፌድ አፕ ያደረገ እንዲሄድ መስራት እንችላለን ማለት ነው ስለዚህ የተለያዩ ፊቸሮች አሉ እዚህ ጋር ሲጀምር ለምሳሌ አንድ ፊልም ፌድ አፕ ወይም በትንሹ ያደረገ እንዲሄድ ብንፈልግ በየሌቭሉ እየወሰርን እዚህ ጋር ፖይንቶች አሉ እነሱም ፖይንቶች ለምሳሌ ይሄ ከለር ነበረ እዚህ ጋር አድርጌ የተወሰነ ኢፌክቱን ጨምርበት 60 ሚሊዮን ቀንሰው እዚህ ጋር ፖይንት አላላችሁ የምትፈልጓት ስለዚህ እንደዚህ አድርገን ኦፓሲቲውን
መጨመርም መቀነስም እንችላለን ማለት ነው። አዩ ስለዚህ እንደዚህ ያደረግን መስራት እንችላለን። ድምጹ ሚውት ማረግ ከፈለግን እዚህ ጋር ለምሳሌ ሪካርድ አድርገን ማስገባት ስንፈልግም እዚህ ጋር ከፈለጋችሁ ሪካርድ ያረጋችሁ የምታስገቡበት ሚንስ አለ ማለት ነው። እንግዲህ ሌላው ደግሞ የምናየው እንግዲህ ከዚህ ውስጥ ውጭ ለምሳሌ ስንከፍታቸው ከኢፌክቶች ሌላ ኢፌክቶችን እንዴት እንጨምራለን የሚለውን እዚህ ጋር መተን ሰርች በማድረግ የምንፈልገውን ቪዲዮ ኢፌክት እዚህ ጋር ቪዲዮ ኢፌክት የሚል አለ። ለምሳሌ አጀስትመንት አለ፣ ከለር ኮሬክሽን አለ። ለምሳሌ ብላክ ኤንድ ዋይት ሊሆን ይችላል። የተለያዩ ብራይትነሱን ለምሳሌ የዚህን ቪዲዮ ብራይትነስ ክሊክ ስታደርጉት እዚህ ጋር አምጥቶ እንደምታዩት ብራይትነሱን እናንተኑን ጨምራን ማለት ነው። ስለዚህ የፈለጋችሁትን ኢፌክት ቪዲዮ ኢፌክት ውስጥ በመግባት መጨመር ትችላላችሁ ማለት ነው። ስለዚህ እዚህ ጋር በመጨመር የምንፈልገውን ነገር የምንፈልገውን ፓርት ብቻ ለምሳሌ የዚህን ብራይትነስ እንደዚህ መጨመር ብፈልግ እንደዚህ አያችሁት? ስለዚህ እንደዚህ ያደረግን ኢፌክታችንን ከለር ቼንጅ የተለያየ ከለር ቼንጅ በከለር ቼንጅ ውስጥ እነዚህ ሂው ትራንስፎርሜሽን ላይትነስ ትራንስፎርም ሳቹሬሽን የሚባሉ ነገሮች አሉ። እነዚህን እያንዳንዳቸውን ፊውቸር ለምሳሌ እዚህ ጋር ከለሩን ወደ ምን ከምን ወደ ምን ሊቀይረው ይላል የምንፈልገውን ከለር አፕላይ ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር መታችሁ የምትፈልጉትን ከለር ስለዚህ እንደዚህ ያደረጋችሁ የምንፈልጉትን ኢፌክት እዚህ ውስጥ በመግባት ኢፌክቱን መጨመር ትችላላችሁ ማለት ነው። ሞር አድቫንስድ የሆኑ ኢፌክቶችን በሌላ ጊዜ እና